ምን አርጊ ነው ምትላት? ምን አባሽ አለብሽ? እመቤት አይደለች። ምን ይሁን እኔ ነኝ የተፈጠርኩት። እንቶች ለመኖር ያለሽ አንድ አማራጭ ግን አንቺ ያምሻል እንዴ? ሴተኛ አዳሪ ምን እያልሽ ነው? ቆይ እና እሺ ሌላ አማራጭ አለሽ? አሁን እንዴት ነው? ትንሽ በጣም ጥሩ ነው። ታዲያ በዛ ላይ ደግሞ ሰውነት መንቀሳቀስ ይጀምራል። እስቲ ብቻችን ኖራ ብቻችን ጥሬ በነፃነት እንድንቀሳቀሱ ምንም እድል አልሰጣቸው። ለእያንዳንዷ ደቂቃ እርምጃ ዋጋ ይከፍላል። ሰዓቱን አይተሽዋል? ምን እባክሽ ማይ ኮልተኛ ብላኝ እሷን እያስተኛው ነበር። እንዴ ብላኝ ፈይተሎ ነኝ መጣሽ? ምንድን ነው እንደዚህ አምሮ መተከዝ? ሁሉ ነገር ከልኩ አያልፍ። ከልኩ አያልፍ ምን ያልከው? አሁን ይልቅስ ይቺ ያዟት ነገር ለምን የምታስረሳ እንጂ ነገር ማንሰላሰያ እኮ አይደለችም። እንደ እውነቴን ነው። እንዴ? አቤት ጌታ።
ስጋህን የበላጭ አጠገብ ቆሞ ብታገኙ ምን ታደርጓል? አራ ወንየ ምንዳ አይደለም ስጋህን ይበላ ቀርቶ ደፍሮ አጠገቤ በመቆሙ ህይወቱን አሰቃይቼ ደሙን ደመከልብ ነው እንጂ ማረኝ ሩክ አሰቃይቼ አው አይኔ ጠቡት እንዴት ነሽ? እሺ የኔ አራጅ እንዴት ነህ? አለሁልሽ አለን። እንዴት ነው ገበያው? ብታይ ዋጋ ማሻሻያ ራሱ አድርገናል። እውነት? በለማንኛውም ነው ግቢ ወረኛ ዋጋውን ስታገኝ ያቺ ማትረባትሽ ነው። የከተማውን ወንድ በየመንገዱ ያተራመሰች ገንዘብ ተለቃቅማለች። እቺ ለቃቃሚ ተነስ ሎጣ ነው አንተ ምን አርገ ነው የምትኛው? ምን እቺ ሎጣ ነው ተነስ ወንድ ሰው ተጮ አንተ ማን ማነግረው እንት ነው ግን ሊነጋ ሲሉ ሊደርስ ሊል የምትዩ ነገር እኔ ነገር ነው እኔ ማይመቸኝ ነው እንት እና ታዲያ እዚህ ካንተ ጋር አብሬክ እንደሆነ ነው የምፈልገው። እንደውም ከዚህ በኋላ ገንዘብ ሳልቀበል ካንተ ጋር አልወጣም። እንጂ እኔ ወልስ አቦኒ አጭክጭክንጀ ራሴ ወድ ብሶኛል። ምንድነው? ከውርሻ ውስጥ የወሰድከውን ገንዘብ አምጣ። አረ እናቱ ስለምን ነገር ነው የምታወሪው? ምንድነው የምትይኝ? አባክ ገንዘብ ያስፈልገኛል። አረመኝኝው እግዚአብሔር ኪሴ ካስቡ በላይ ምንም ነገር የለኝም። እማሳከማት እታለች በእግዚአብሔር። አረ በእናቱሽ ቢኖረኝ እኔ ጨምሬ ብሰጥሽ ደስ ይለኛል። ያስፈልገኛል በእግዚአብሔር ኮሰርክ መልስልኝ። ኖሮኝ ይልሽ ጨምሬ ብሰጥሽ ደስ ይለኛል። ለራሴ ኑሮ ያንገላታኝ ሰው ነኝ። ታይኝስ Thank you.
አይ ተረጋግተን ጀምረ እንጂ ቀንጭ በርን ቆልፍሽ ነበር። ማን እንደተቆለፈ ነበር ግን እንዴት እንደሆነ ባላቅ የውስጥም የውጭም በር ክፍት ነበር። ወይም ለህክምና በርክት እንዴ እሺ አንቺ ሰርቶ አደር። እሺ እኔ ሰርቶ አደር። እንዴት ነሽ? ለን ዛሬ ባይሆን የማደረቀድ ይለኛል። ምን ቢራ ልጋብዝሽና በጊዜ ወደ ቤት ልቆም። ዛሬ አይደለም ቢራ ጥይትም ብትጋብዘኝ እጠጣለሁ። ምንድ? በገዛ ገንዘብሽ መብትሽ ነው። አንተ ነው ሰርክብኝ? እባክሽ አታካብጂው። እጥፉን ነው ማስከፈለው። እሺ በላውን እንዴ ነው ያለው? ያንተ ምንድነው መተርመጠው? በትክክል ስራ። ሄሎ ጋሽ
ቤታችን ላይ በቅርብ ቀን የሚትሆ ደግሞ እሱ ምን ማለት ነው? አንቺ ደግሞ ችግር አለብሽ። ነገሮችን ቶሎ አትረጅም። ጅል ነው እንደሚመስል ይህን ቅራቅን ቡልዘ ከቤት ይወጣል። የቤቱ ማስረጃ ነገ የሌለ ነው ይመስለ መልካም ድ እሽ ከባድ ችግርና ጭንቀት ውስጥ ነው ያለችው። ይሄን ደግሞ አንቺም ታውቂያለሽ። ይባስ ይጭመርባት ጭንቀቷ እንደጭመርባት ብዬ ነው። ሁለታን ግን በምንም አልመልሰው። በጣም ነው ማለት ማይ ምንም አይደለም። እቃው ልጅ እናቱ ሌባው ነኝ ማለት የሰረኩሽ ልጅ ብዙ ጊዜ ስፈልግሽ ነበር ብሩን መልሼሽ በዛው አጋጣሚ ቅርታ ምናምን ልጠይቅሽ። ምን ባክ ከትንሽ ጊዜ በኋላ ነው አንተ እንዳሉት ራስ ያወቅሽ እ እውነት ማለት በቃ ያው ባሮስ ዶም ብሩን ዝም ብዬ መልሼ በዛው አጋጣሚ ልግባባሽ ምናምን ስፈልግ ነበር እና አሁንስ ማን ከለከለ? ከምር በጣም አሪፍ እንዳለባለ እመቤት ወዴት እየሄዳችሁ ነው? እህታችን ከዩኒቨርሲቲ መጣች አለ ልቀበላት እየሄደ ነው። ተሰኛቸው ተኩለናል። ይኸውልሽ እናቱ በዚሁ አጋጣሚ ማሙር ጋር ጠብቂኝ፣ ፖስታ ቤት ምናምን የሚባለውን ነገር በልማት መፍረስ አለመፍረሱን ቼክ አድርጊልኝ። እሺ ለኛ ያዞሽ ይመች ይሻላል። ይሄ ልጅ አሳምስ እኔ ምልሽ ሁለት ልብ ሆኖ ስልክ ማንሳት አይከብድም? ክርክሪ ዘውልታይ እንዴት ልዳኛችሁ? እነማን ልቦቲ? እሺ የሆነ ሆነና እህትሽ በሰላም መጣች? እግዚአብሔር ይመስገን ገብታለች። አዎ በጣም ደስ ይላል። በቃ እንግዲህ መቼም ያው ነው ሙሉ ደስተኛ እንደምትሆኝ አልጠራጠርም። ቀላል በቃ ናፍቆትሽን ተወጪ። ይመችሽ። እሺ እንገናኛለን። ቻው።
የሚሆን ጌታ ምን ነው ምንዳ? ወንየ እንደሚመስለኝ ያለ ታውን ጅብ ያሰቡ መሰለኝ አሁንም የሚሰላሰሉት። ደናው አሜን ደናው ስራ እንዴት ነው? ነጩ ሪቮ ወጣ እንዴ? አዎ፣ ቀደም እኮ መጥቶ ወሰደው። በጣም ጥሩ። እሺ፣ ሌላ ምን አዲስ ነገር አለ? ጋሺ፣ ትላንትና ያስኩት አይጥ ምን ያክላል? ደሞ አይጥ? አዎ። እና ገደልከው? ለዛው ማሰቀይቺ ነው? አሰቀይቺ አንድ ቁም ነገር ፈልጌሽ ነበር። እኔ እናንተን የሚያገናኝ ምንም አይነት ቁም ነገር የለም። አሁንማ አማቺ ብዬ ለመጥራት ቃሉን መለማመድ ሰምርብኝ ነበር። አንሶ ያማል እንዴ? ምን ጀምት ከመጥሩ መሲን ላገባት ፈልጋ ምን? አረ ትንሽ እንኳን ፈል ዴ ደፋር እግዚአብሔር ጋሽ አታስጨንቀኝ እንዴ? ምንድን ነው የተፈጠረው? እህስ ነገርሽ በጣም አዝናለሁ ግን እኮ ነገረኛ ምንድን ነው? እናንተ እንደዛ በችጋርና በድህነት ስትማቅቁ እሷ ግን የከተማውን ወንድ ስታተራምስ በከተማ ውስጥ ያሉ ጭፈራ ቤቶችን ስታካልል እንደምታነጋ ምን ብዬ ልንገርሽ? ይኸውም የእናታችሁን በአደራ የሰጣችሁን ቤት አስይዛ። እኔ አላምንም። ምንድን ነው የምታሳየኝ ጋሽ? ሙሉ እድሜዋን እኮ ለእኛ እንደምትኖር ነበር የማውቀው። በቃ አይደለም፣ እንደዚህ እንድትሆኝ አይደለም የነገርኩሽ። ተረጋጊ ይኸውልሽ። አይደለም መሲ ይኸውልሽ፣ ምን መሰለሽ ለሊቱ ስትጨፍር ያለሽ በጠዋት ትመጪ ይሻልሽ። ከመቼ ጀምሮ ነው እኔ ለኔ መልስ መመለስ የጀመርሽው? እንግዲህ እኔ መሰለኝ እኔ ተናገርኩት። ደግሞ እውነቴን ነው። በጣም ይገርማል።
በእንደዚህ አይነት ሁኔታ ንጋት ብቻለሽ በያስ በያለቀ ነው አላውቅም። ብቻ ግን በሰዓቱ ይታየኝ አንተ ጋር መንቀጥ ብቻ ነበር። ትክክለኛው ሳይነሰሽ እንዳላስቸገርኩ ተስፋ አለ። የጠጣሽ የጠጣሽ ቢ ሪላክስ ና ኦኬ የጠጣሽ በጣም ብዙ እየጠጣሽ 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 ነው የፈራሁት ነገር ሆነ። እንደምትቀበጥ ወይ እህትሽን አናግሪያት። እህትሽ እኮ ነች። እባክሽ እሺ፣ ልብስ የለውም። ቆይ ቀስ በይ፣ ይደርሳል አልኩሽ። በቃ ስለ ሰርጉ ሁኔታ ልታወሪ ነው አይደል? እንደዚህ አጣጥሽ ሰፈርሽ የጠራሽ? ቆይ ምን ምትናት ነው አንተ እንደዚህ መደበቅ ያደረገች? ብልህ ስለሆነች ማንን መምረጥ እንዳለባት ስላወቀች። ኤኒዌይ ሌላ ምታወሪ ነገር ከሌለ የሰርግ ዝግጅት አለብኝና ልሂድ። መልካም ትዳር ይመችሽ። በጣም ትጫወታላችሁ አክሽ። ደስተኛ ትሆኛለሽ ብዬ ነበር።
እሱን ማላቆ ሰው ነው እንክብኝ። ቆይ አንተ ማን ነህ? ከቤተሰብ ምንድን ነው የምትፈልገው? ምን አይነት ጭራቅ ነህ? ሸበላ ክፈትልኛ። አሃ ደሞ ጋሽ የመጡ እንደሆነስ ይቆጣሉ እኮ። አረ እባክሽ ባንጀሪያ ደሞ መጣ እንደ አይዱ ደሞ እባክሽ ክፈትልኝ። ምንድን አብሮብሽ ዛሬ ላይ እኔ ድንቡል ወጣ የኔ ድንቡሽ የኔ ሸጋ ወይ እንዴ ደንቀፍከ አክሽን መሲ መሲ
ለንጋ ብለሽ ሰው ፊት አይተሽ ተጽፋ ማለት አልነበረብኝ ነው። Thank you.
Thank you.
ነፃነት እንድንቀሳቀሱ ምንም እድል አልሰጣቸው። ለእያንዳንዷ ደቂቃ እርምጃ ዋጋ ይከፍላል። ጥንቃቄ ይሆናል። ምንም ስጋት አይግባ። መልሼ እደውላለሁ። አንቺ ኮቴ መልሽ እንዴ? እናቴ፣ እኔ አንቺ ነገር ስራሽ ምንም እያማረኝ አይደለም። ምን ማለት ነው ደግሞ እሱ? ቆይ ግን እኔ ሳላውቅ ፖሊሶች እንዴ? በጥንቃቄ ምናምን ምናምን። ኤህ ወረኛ። ማይ ግን ተሻለች? እግዚአብሔር ይመስገን ምንም አትልም፣ ደህና ነች። ወዴት ነሽ? ና አንድ ሁለት ብለን እንመጣለን ይሻላል። ድብርቱም ይለቅሻል። ምን ታስቢያለሽ? አንጀ ችግርህን ማየ ነው። ሰማኛለሁ። ይሄ የአባት ቤት አይደለም፣ እንደፈለግ የምትወጣበት የምትገባበት። የኔ ጋራዥ ነው፣ ገብቶሃል? እኔን ማዝበት ገብቷል። ይው ሁለተኛ አይነ ላይ አልፈልግም። ጨርሻለሁ አልኩ፣ ጨርሻለሁ። ሁለተኛ አረ ጥንቅር ብላ ልትቀር ይችላል። አዎ ምን ይመስላል? አበባው ስቶኒ መጥተሽ እዚህ ነው የምትጠብቅ? የት ተጠብቅ? እነዚህ ተላላኪዎችን አስላክልኝ። ቤት አለበት? ያው ስርዓት። እኔ ተላላኪም የለም አጃቢም የለም። ራሴን ይፈልግ ያለ ነው። እሺ ግን ስራ የለም? እንኳን ደስ አለሽ። ተባረ። አንተ ግን መባረር አይሰለችም? አይሰለችም። በእኛ ስራ ያለ ነው። ትባረራለሽ፣ ሌላ ቦታ ትገቢያለሽ። ትባረራለሽ፣ ሌላ ትገቢያለሽ። እንደውም ያውኑ መባረሬ ነው ልጅዋል። ያው ካንቺ ጋር ጥሩ ጊዜ እንዳሳለፈ
ዛሬ ነገ ደርሶ ሊሚቶርኛልና የነዚህ ለማድረስ እሷ እና ቤት ውስጥ ማሰራጠግ የተሰራ እንዳሉ ነው የመጡት። እሺ ታዲያ ምን ማድረግ ነው? ሌላ መፍትሄ ፈልግ ነውብናል። እኔ ከደም ነው። አረ በዚህ ጮቷ ተገማን ባልደርስ ምናት? ያምርህ? አዎ እኔ ካንተ ውጪ ለማናገረው ሰው አለኝ የምልከው ሰው? እንዴ ያሻንጀት የምትል ባክሽ። ያምርህ እኮ ነው። አረ አላውቅ ነው። ዝም ብዬ ሳከብር። ግን እንደዚህ ፈሪ መሆንን ባጥሮ ሲጀምር አልከህም ነበር? አይ ፍራቻ ለማክበር። ትይትምስ ያምርህ? ፈጠን ፈጠን አርግሽ የምትሽ ከስ ቆይ ሄሎ ወይ ቲ ማታ እኮ ጉድ አድርጎኝ ነበር። ምን ነው ምን ተፈጠረ? ያ ነው አንተ ጋር የሚሰራው እንዳለ አወቀ ቲ ምን ፈልጎ እንደሆነ አላውቅም፣ እየተከታተለኝ ነበር። ይሄ ውሻ ልጅ ዝም ስለለው ጊዜ ተነሳበት መሆኑ ነው። ለማንኛውም ላይ እናወራለን። እሺ ቀመጣው አሁን ጥሩ ነው። መናገርም ሰውነቱ ትንሽ ትንሽ መንቀሳቀስም ጀምሮ አንተማ ልጅ ጻድቅ መስል እኮ ለጻድቃን ካልሆነ አልሳይም ብላል። ምን መሰለሽ ሰው ሲያየው ከንፈሩን ስለሚመጥ ስነ ልቦናው እንዳይጎዳ ብዬ እኮ ነው። አንተ ግን ለእሱ እንደዚህ እያሰብክ ማን ልታስቀና ነው? አንቺ ውስጥ መጣ ጉረም ሰው የወዳፍ ሽሩ ሰውነቱን ትንሽ ትንሽ የተንቀሳቀሰ ነው። ጥሩ ለውጥ ያሳያል። እኔ ለካስ እስከ ዛሬ ድረስ
አፍንጫዬ ስር ሆነሽ ጉድጓድ ስትቆፍሪልኝ የነበርሽው አንቺ ነሽ። ዝም በይ! እስከዛሬ የብዙ ሰዎችን ህይወት እንዳበላሽ ያደረግሽኝ አንቺ ነሽ፣ አንቺ ነሽ። ከዛውን ይኸው እሱ ዝቅ አዚዝ ምን ምን አደረገቻት? እንዴት ከመቅረብና ከመውደድ ውጪ እህቶችን ለማኖር ያለሽ አንድ አማራጭ ይሄ ነው። አንቺ ያምሻል እንዴ? ሴተኛ አዳሪ ሁኚ እያልሽኝ እኮ ነው። እና ሌላ አማራጭ አለሽ?